ከኢትዮጵያ አልፎ በአህጉር አፍሪካ የላቅ አፈጻጸም ያስመዘገቡ አምስት ተቋማትና ፕሮጀክቶች እውቅናና ሽልማት ተበርክቶላቸዋል ከነዚህ መካከል የመጠናቀቁን ዜና ለመስማት መላው ኢትዮጵያውያን የሚጓጉለት የታላቁ ኢትዮጵያ ህዳሴ ግድብ ፕሮጀክት አንዱ ነው ይህ እውቅናና ሽልማት የፕሮጀክቱ ሰራተኞችና አመራሮች ብቻ ሳይሆን የመላው ኢትዮጵያውያን መሆኑ የተገለጸው ለዚህ ሽልማት ለግሉ እውቅና በግሉ የሚወስድ ሰራተኛ ሚሆን ሰውም አይኖርም ይሄ የሁላችን የኢትዮጵያውያን ጥረት ነው ዛሬ የተሸለመው ምናልባት በፕሮጀክቱ ስም በፕሮጀክቱ ላይ ለተሰማራ ነው ስም ይሁን እንጂ ከፕሮጀክቱ ጎን ተሰልፎ ይሄን ፕሮጀክት ስኬት ላይ ሊያደርስ ላበቃው የኢትዮጵያ ህዝብ በሙሉ ነው ሽልማቱ የሚገባው ና በዚህ በግሉ የሚኩራራ አይኖርም ይሄ ለኢትዮጵያውያን ሁሉ የተሰጠ ሽልማትና ኢትዮጵያውያን በሙሉ የሚኮሩበት ነው ምክንያቱም የእያንዳንዱ ዜጋ ድርሻ ያለበትና ፕሮጀክቱን ወደ ኋላ የሚጎትቱ ነገሮች እንደነበሩ ያስታወሱት የፕሮጀክቱ ስራ አስኪያጅ ይሁንና በግንባታው ላይ የነበሩ መጓተቶች ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ በተሰሩ የሪፎርም ስራዎች ና በተሰጠው ትኩረት ፕሮጀክቱ አሁን ላይ ላለበት ቁመና እንዲደርስ አድርጓል ነው ያሉት ላለፉት ስምንት አመታት ፕሮጀክቱ ትልቅ ደረጃ ላይ ይደርሳል ብሎ ህዝብ በጉጉት ስጠብቅ ነበር ሆኖም ግን በተቃራኒው ህዝብ ተስፋ የቆረጠበት ፕሮጀክቱም እውነት ይሰራል የሚል ተስፋ የተቆረጠበት ነበር ያው ክቡር ጠቅላይ ሚኒስትር ስልጣን እንደያዙ ፕሮጀክቱን ጎብኝተው ይህ ፕሮጀክት በዚህ ሁኔታ ከቀጠለ ትልቅ አደጋ ውስጥ እንደሚገባ ከተገነዘቡ በኋላ ያው ብዙ ስብሰባዎችን ብዙ ውይይቶችን በማድረግ ከመጀመሪያው ለዚህ ፕሮጀክት መጓተት ምክንያት የሆነው የሀገር በቀል ኮንትራክተር ነበር ያው አቅምን ለመገንባት ታስበው ፖዚቲቭሊ የተጀመረ ነበር ሆኖም ግን በታሰበው ሁኔታ አልሄደም ስለዚህ ይሄን ሪፎርም ማድረግ ና በዘርፉ ሙያ ያላቸውን ኮንትራክተሮች አስገብተው መስራት ተወሰነ በዛም ከቦርድ ጀምሮ እስከ ፕሮጀክቱ ማኔጅመንት ድረስ ሪፎርም ተካሄደ የቀን ተቀን ክትትል ከዛም በኋላ በሁሉም በቦርድም በኢትዮጵያ ኤሌክትሪክ ሀይል ማኔጅመንትም እንደዚሁም መንግስት ከፍተኛ ትኩረት ሰጥቶት ለዚህ ደረጃ ደርሰዋል እና ፕሮጀክቱን ይሄ ሪፎርም መምጣቱ እውነቱን ለመናገር ሳይጋነን ፕሮጀክቱን አድኖታል ለዚህ ደረጃም አድርሶታል ቢባል ማንም የሚስማማበት ነው መሰል የእውቅናና ሽልማት መርሃ ግብሮች መኖራቸው ለውጤት አተኩሮ መስራትና ለተሻለ መነሳሳት እድል ይፈጥራል ነው የተባለው መንግስትም እውቅና መስጠቱ ሀገርን ለማሻገር ለተጀመረው ጉዞ አስተዋጽኦ ይኖረዋል ተብሏል ሁሉ ጊዜ አንድ ነገር በሚለፋበት ጊዜ የልፋት ዋጋ መኖር አለበት ለዚህም እንደዚህ አይነቱ የሰሩ ተቋማትን የላቁ ተቋማትን መሸለም ለቀጣይ ተቋማት ምሳሌ ይሆናል ውስጡ ላሉትም ለበለጠ መነሳሳትና ወደፊት ለተሻረ ስራ ራሳቸውን እንዲያዘጋጁ ስለሚያደርግ ይህ የእውቅና ሽልማት በተለይ ለእኛም በሚሰጥበት ጊዜ በትጋት ያለውን ጨርሰን የኢትዮጵያውያን ተስፋ የሆነውን ግድብ ውን ለማድረግ የበለጠ ያነሳሳናል እንደዚሁም ሌሎችንም ተቋማት እንደዚሁ ያነሳሳቸዋል መንግስትም ይህን አይነት እውቅና መስጠት በተለይ ሀገሪቷን ለማሻገር በተጀመረው ጉዞ ላይ ትልቅ ተስፋና ትልቅ ኮንትሪቢሽን እኖረዋል ብዬ ነው ማስበው